سلام دينه سن تملكاتوچاچن هندمنو لاچوال كان هاو تلفزيون لتقمت عند كان 2017 عامت امرت يا كان يازن لاچو زيناوچ ولنانت يمدرسو بات كيزيو اهون نو كزيناوچو غار حبتا ما ياليوني ابراچون قوي ودا قدام زيناچن لف كنباتا ساياتناققو بيتوچن يميشطرو ليستيتوچ يميسباسبوت گنزا بزگي حساب اكاونت اندياسقمطو باواج لدنگگمو تسما يالتگنبا بيت وينم كنباتا كماكناوناچو بفيت بيت يميشطرو ليستيت علميوچ يميسباسبوت گنزا بزگ اكاونت انديقمط ليگددو نو بتچماريم كنباتا 80% لا يالدرسا بيتن لدنبنگوچ اندياستلالفو ليكلكلمو تسمتوال كنباتا كماكناوناچو اسقدمو بيت يميشطرو ليستيت علميوچ كدنبنگوچاچو يميسباسبوت گنزا بزگ بانك اكاونت اندياسقمطو يامياسگدد رقيقاوچ لهستوكاش مكر ቀርቧል አዲሱ ረቂቃዎች ቤት ለመገንባት የመሬት ይዞታ ማረጋገጫና የግንባታ ፍቃድ ያላገኙ የሪልስቴት አልሚዎች ደንበኞችን እንዳይመዘግቡና ቅድመ ክፍያ እንዳይሰበስቡ ይከለከላል የሪልስቴት ልማትና የማይንቀሳቀስ ንብረት ግብይትና ግምት የተሰኘው ረቂቃዎች ለህዝብ ተወካዮች ምክር ቤት ያቀረበው በትላንትናው ዕለት መስከረም 30 ቀን 2017 ዓ.ም ምረት በተደረገው የህዝብ እንደራሴዎች አራተኛ ዓመት የሥራ ዘመን የመጀመሪያ መደበኛ ስብሰባ ላይ ነው በስብሰባው ላይ ከቀረቡት አራት ረቂቅ ህጎች መካከል የሆነው ይሃዋጅ ከዚህ ቀደም ራሱን የቻለ ህግ ላልነበረው የሪልስቴት ቤቶች የግንባታና ግብይት ሂደት አዲስና አሳሪ ህጎችን ያስተዋወቀ ነው እንደ ህንጻ ያሉ የማይንቀሳቀሱ ንብረቶች ያላቸውን ዋጋ በመንግስት እንዲሁም በግል ባለሙያዎች የሚገመትበት እንዲሁም ግምታው አገልግሎት ላይ የሚውልበት አሰራር በረቂቃዎቹ ላይም ተቀምጧል ከረቂቃዎቹ ጋር አብሮ ለምክር ቤቱ የቀረበው ማባሪያ የሪልስቴት ልማት ግብይትና የዋጋ ተመና በቂ ህግ ስርዓት የሌለው በህግ ወጥ ደላሎች ተጽዕኖ ስር የወደቀ እንደሆነም ያስረዳል የሪልስቴት ልማት ካለው የቤት ፍላጎት በእጅጉ የራቀ እንዲሁም በህግ ወጥ መንገድ በሚንቀሳቀሱ ደላሎች ተብሎ በሚታወቁ አካላት ተጽዕኖ ስር የወደቀ እንደሆነም በማባሪያው ላይ ሰፍሯል አዲሱ ረቂቃዎች በዚህ አይነት መልኩ ከግንባታ የሚውለውን ሀብት ማሰባሰብ የሚፈልጓል አግባብ ካለው አካል ፈቃድ ማቅረብ እንደሚጠበቅባቸው ያሳስባል ይህም ግዴታ መሆኑን ያብራራል የቅድመ ሽያጭ ዘዴ መጠቀም የሚፈልጉ ሪልስቴት አልሚዎች ከቤት ገዢዎች የሚሰበስቡን ገንዘብ የሚቀመጥበት የባንክ ሂሳብና የገንዘብ አወጣጥ ላይም አስገዳጅ አሰራር በረቂቁ ላይ ተጥሎባቸዋል አዲሱ ህግ ገንዘብ የሚቀመጥበት ዝግ የባንክ አካውንት የሚከፈተው አግባብ ባለው አካል ፈቃድ መሰረት እንደሆነም ያስረዳል በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታም ከረቂቃዎቹ መጽደቅ በኋላ በሚወጣ ደንብ ይወሰናል ከዚህ ባሻገር በቅድሚያ የተሸጠው ቤት ተገንብቶ ለተጠቃሚዎች እስከሚተላለፍ ድረስ የቤት የመስሪያ ቦታ የይዞታ ማስረጃ በሚመለከተው አካል እንዳይሸጥ እንዳይለወጥ እንደሚታገድም ረቂቁ ይገልጻል አምስተኛው የሳይበር ደህንነት ወር በሳይንስ ሙዚየም መካሄድ ጀመረ ሀገር አቀፉ የሳይበር ደህንነት ወር የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት በሚል መሪ ሐሳብ ከዛሬ ጥቅምት 1 ቀን 2017 ዓ.ም ተመረጀ ጀምሮ ለአንድ ወር እንደሚካሄድ ተገልጿል ሳይበር ደህንነት ወር ማካሄድ ያስፈልገው ተቋማትና ዜጎች በዘርፉ ያላቸውን ንቃተ ህሊናን ለማሳደግ ነው ተብሏል በተጨማሪም በሀገር አቀፍ ደረጃ ውጤታማ የሆነ ቅንጅት በመፍጠር የሳይበር ሉዓላዊነትን ለማረጋገጥ የወሩ መከበር እገዛ እንደሚያደርግም ተገልጿል ወሩ ሲከበር በዘርፉ የሚደረጉ ውይይቶች ምክክሮች የተማሪ ውድድሮች የ5 ሚሊዮን የኮደርስ ኢኒሼቲቭ ለሳይበር ደህንነት የሚጫወተው ሚና በሚል የሚዘጋጁ ፕሮግራሞች እንደሚኖሩም ተመላክቷል የዚህን ዜና ዘዝር በምሽት ዜና ወጃችን የምንመለከተው ይሆናል የአማራ ክልል የሰላም ምክር ቤት ሁለቱም ተፋላሚ ወገኖች ልዩነታቸውን በድርድር እንዲፈቱት በድጋሚ ጥሪ ያቀረበ በአማራ ክልል ያለው ጦርነት በሰላምና በድርድር እንዲቋጭ የክልሉ የሰላም ምክር ቤት ዳግም ጥሪ ማቅረቡ ተሰምቷል ምክር ቤቱ ሁለቱም ኃይሎች የህብረተሰቡን ስቃይና እንግልት እንዲያበቃ ለድርድር ቅድሚያ እንዲሰጡን ጠይቋል የሰላም ጥረቱ አሁንም እንዳልተሟጠጠ ነው ምክር ቤቱ የገለጸው በአማራ ክልል አንዳንድ አካባቢዎች አሁንም ጦርነቶች እየተካሄዱ እንደሆነ ነዋሪዎች እየገለጹ ይገኛሉ ባለፈው ሳምንት በተለይም በምዕራብና ምስራቅ ጎጃም ዞኖች ከባድ ውጊያዎች በ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ሲካሄዱ መሰንበታቸውን የአካባቢው ነዋሪዎች ገልጸዋል። እንደ ነዋሪዎቹ ገለጻ ከባለፈው ሳምንት ጀምሮ በምዕራብ ጎጃም ዞን ፍኖተ ሰላም፣ ደንበጫ፣ ጂጋ፣ ፈረስ ቤትና በምስራቅ ጎጃም ዞን አማኑኤልና አካባቢው ጦርነቶች ሲካሄዱ ሰንብተዋል። በአማራ ክልል ላሊበላ ከተማ የተለያዩ አካባቢዎች ላይ የተገኙት የናሁ ቴሌቪዥን የዜና ክፍል ባልደረባም በአካባቢው ያለው የጸጥታ ሁኔታ ላለፉት 3 ሳምንታት ሲመለከት ቆይቷል። በዚህም በአካባቢው ከላሊበላ ከተማ በቅርብ ርቀት ተደጋጋሚ የተኩስ ድምጾች መሰማት ለአካባቢው ነዋሪ የተለመደ የስርክ ተግባር መሆኑን ለመታዘብ ተችሏል ከዚህ ባሻገር በአካባቢው የሚገኙ ነዋሪዎችም በሁለቱ ኃይሎች በሚደርስባቸው ጫና ውጥረት ውስጥ መግባታቸውን ባልደረባችን በስፍራው በነበረው ቆይታ ታዝቧል የመንግስት የጸጥታ ኃይሎች የአካባቢው ነዋሪዎች ለፋኖ ታግዛላችሁ ከፋኖ ጋር ግንኙነት አላችሁ በሚል ምክንያቶችም አካላዊ ጥቃትን ጨምሮ ለእስርና ለእንግልት እንደሚዳርጓቸው ለመታዘብ ተችሏል በሌላ በኩል በአካባቢው የሚንቀሳቀሰው የፋኖ ታጣቂ ቡድንም የአካባቢውን ህብረተሰብ ለመንግስት የጸጥታ አካላት መረጃ አቀብላችኋል እንደሚልና የሚሊሻ ቤተ
ግለሰብ አባላትንም አግቶ እንደሚወስድ ለመታዘብ ተችሏል። ይህም ያካባቢው ኗሪ ከሁለቱ በኩል ለጭንቀት የዳረጋ ሆኖይ ክስተት መሆኑን የባልደረባችን ምልከታ ያስረዳል። በአካባቢው ያለው የኢኮኖሚ እንቅስቃሴም እጅግ የተቀዛቀዘ ሲሆን የሸቀጦች ዋጋ ላይም ከፍተኛ ጭማሪ መደረጉን ያካባቢው ኗሪዎች መረጃ እንዲሁም የባልደረባችን የገበያ ቅኝት ያመለክታል። ሰሞኑን መንግስት በሰጠው መግለጫ በክልሉ ያለው ጦርነት ለማስወገድ የተጠናከረ እርምጃ እንደሚወስድም አመልክቷል። የአማራ ክልል የሰላም ምክር ቤት በበኩሉ ሰላም በጦርነት ሊመጣ እንደማይችል ነገለጸው። ስለሆነም ሁለቱ ተፋላሚ ኃይሎች ልዩነታቸውን በማጥበብ ለውይይት እንዲበቁ የክልሉ የሰላም ምክር ቤት በድጋሚ ጥሪ አቅርቧል። ትምህርት ሚኒስቴር የትምህርት መስክ የምርጫ መሙያ ጊዜውን ማራዘሙን አስታወቀ። በ2016 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ከፍተኛ ትምህርት ተቋማት በመደበኛና በሪሜዲያል ፕሮግራም ለመከታተል የሚያስችል ማለፊያ ውጤት ያስመዘገቡ ተማሪዎች የተቋማትና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ መስከረም 30 ቀን 2017 ዓ.ም ድረስ ሞልተው እንዲጨርሱ መግለጹ ይታወሳል። ይሁን እንጂ እስከ ትላንትናው መስከረም 30 ቀን 2017 ዓ.ም ድረስ ሞልተው እንዲጨርሱ የተገለጸ ቢሆንም አንዳንድ ትምህርት ቤቶች በሲስተም ችግር ምክንያት የተማሪዎቻቸውን የትምህርት መስክና የዩኒቨርሲቲ ምርጫ መሙላት ተቸግረናል ብለዋል። በመሆኑም የትምህርት ሚኒስቴር የምርጫ መሙያ ጊዜውን እስከ መጪው ረቡዕ ጥቅምት 6 ቀን 2017 ዓ.ም ድረስ ማራዘሙን ትምህርት ሚኒስቴር ይፋ አድርጓል። ወደ ውጭ ዜናዎች እናልፋለን። ከሰሃራ በታች ባሉ የአፍሪካ ሀገራት ከ79 ሚሊዮን በላይ ልጃገረዶች ጾታዊ ጥቃት እንደደረሰባቸው የተባበሩት መንግስታት ድርጅት አስታወቀ። በዓለም አቀፍ ደረጃ ከ370 ሚሊዮን በላይ ልጃገረዶች ወይም ከ18 ዓመት በታች የሆኑ ሴቶች ጾታዊ ጥቃት እንደተፈጸመባቸው የዩኒሴፍ አዲስ ሪፖርት አመልክቷል። የተባበሩት መንግስታት ድርጅት የህፃናት ኤጀንሲ እንደገለጸው በዓለም ዙሪያ ከ8 ልጃገረዶችና ወጣት ሴቶች አንዷ አስገድዶ መድፈርና ጾታዊ ጥቃት እንደሚደርስባት አስታውቋል። ዩኒሴፍ በህፃናት ላይ የሚፈጸሙ ጾታዊ ጥቃቶችን አስመልክቶ በዓለም አቀፍ ደረጃ የመጀመሪያ ሪፖርት ይፋ ማድረጉን አልጀዚራ ዘግቧል። በዚህም ከሰሃራ በታች ባሉ ሀገራት በግጭትና ደህንነት ማጣት ምክንያት 79 ሚሊዮን ልጃገረዶች ወይንም ደግሞ ከ18 ዓመት ሳይሞላቸው በፊት ጾታዊ ጥቃት ወይንም አስገድዶ መድፈር እንደሚደርስባቸው ገልጿል። መቀመጫውን በናይሮቢ ኬንያ ያደረገው የዩኒሴፍ የህፃናት ጥቃት ባለሙያ ናንካሊ ማክሱድ ይህንን ሁኔታ አስፈሪ ነው ሲሉም ገልጸውታል። ከፍተኛ የጸጥታ ችግር ያለባቸውና በጦርነት ውስጥ የሚገኙ ሀገራት ትልቁን ድርሻ እንደሚይዙም መረጃው ልብ ብሎታል። በመጨረሻም እስራኤል በማዕከላዊ ቤይሩት ባደረገችው ጥቃት 22 ሰዎች ሲገደሉ 117 መቁሰላቸውን ሊባኖስ አስታወቀች። እስራኤል ባለፈው ወር ከሄዝቦላ ጋር የምታደርገውን ጦርነት ከተጠናከረ በኋላ በማዕከላዊ ቤይሩት ላይ እጅግ አስከፊውን ጥቃት እያደረሰች መሆኗን የሊባኖስ የጤና ጥበቃ ሚኒስቴር ገልጿል። በዚህም በመኖሪያ ሰፈሮች ላይ በደረሰ የአየር ጥቃት ቢያንስ 22 ሰዎች መሞታቸው ተመላክተዋል። በተጨማሪም በጥቃቱ 117 ሰዎች የቆሰሉ ሲሆን የነፍስ አድን ሰራተኞች በዋና ከተማው ባቹራ አካባቢ ፍርስራሽ እየቆፈሩ ነው ጥቃቱ የደረሰው ተብሏል። ዋፊቅ ሳፋ የመገናኛ ብዙሃን የደህንነት ምንጮችን ጠቅሶ እንደዘገ የተደረገው የህዝቦላ መሪ ሀሰን ናስራህ የቅርብ አጋርና የቅርብ ጊዜ ጥቃቶች ኢላማ ሆነዋል። ነገር ግን ጥቃቱን ተከትሎ የእስራኤል ጦርም ሆነ ህዝቦላ የሰጡት አስተያየት የለም። ከጥቃቱ በፊትም ከሁለቱ ቡድኖች ምንም አይነት ማስጠንቀቂያ አለመሰጠቱን ቢቢሲ አትቷል። ተመልካቾቻችን ከናሁ ቴሌቪዥን ለጥቅምት 1 ቀን 2017 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራው አብሬያቸው ቆየሁትን የሀብታም አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም አሉ።